ከ11 አመታት በፊት የእርሷንና የቤተሰቦቿን ኑሮ ለማቅናት ወደ ሳውዲ አረቢያ ትጓዛለች ለይላ ኑር ሰቦ ህልሟ እንዳሰበችው ሳይሆን ይቀርና በሄደች በአምስት ወሯ ከአሰሬዎቿ ጋር በተፈጠራ ለመግባባት ግጭት ውስጥ ትገባለች በግጭቱ ወቅት የአሰሬዎቿ የአ 1 አመት ልጅ ድንገተኛ አደጋ አጋጥሞት ለህልፈት መዳረጉ ሌይላን ለእስር ዳረጋት ከታዳጊው ሞት ጋር ተያይዞ እጇን ለህግ አካል የሰጠችው ሌላ ለ11 አመታት በእስር እንድትቆይ በሳውዲ ፍርድ ቤት ይፈረድባታል ከ11 አመታት የእስር ቆይታን በኋላ በሞት ፍርድ እንድትቀጣ ተወሰነባት ፍርዱ ወደ ገንዘብ ቅጣት እንዲቀየርላት በሪያድ የሚገኘው ኢትዮጵያ ማህበረሰብም ጠይቋል የተጠየቀው የገንዘብ መጠን ሁለት ሚሊየን ሪያድ ወይንም ሰላሳ ሚሊየን የኢትዮጵያ ብር መሆኑ ቤተሰቦቿን ዳግም ሀዘን ውስጥ የከተተ ጉዳይ ሆነ የሞት ፍርዷ ወደ ገንዘብ ያስቀየሩላት ኢትዮጵያውያን የቤተሰቦቿንም ባለማበስ በማህበራዊ ሚዲያ ገንዘብ ማሰባሰብ ይጀምራሉ እንግዲህ ይህንን ጉዳይ ወንድማችን አቧሚራ እንግዲህ በብዙ የበጎ ተግባራት የሚታወቅ ሳውድ የሚኖር ወንድማችን ወደ ሶሻል ሚዲያ መጣው ሚዲያ ላይ መጥቶ እስቲ በዚህ ጉዳይ ላይ እንወያይ ብሎ አስር ሺህ በመላው ዓለም ኢትዮጵያን ያሉ በቀጥታ ስርጭት በተከታተሉት ያንን ነገር እንረባረብ በሚል የዛሬ እንግዲህ አሁን ወደ ሁለተኛ ወር ነው የሚመጣው ወደ ዛሬ 54 ቀናችን ነው 54 ቀናትን የፈጀው የገንዘብ ማሰባሰብ ሂደት በቂ ገንዘብ ማግኘት ቢያስችልም ለሞት ፍርድ 39 ቀናት ለቀራ ሌላ ገንዘቡ በአፋጣኝ ለሪያድ መንግስት ካልደረሰ ለእልፈት የሚዳርጋ በመሆኑ ሌላን ለማትረፍ የሚታትረው ህብረት የመንግስትን እርዳታ ጠይቋል እንግዲህ የተጠየቀው የነበረው ሁለት ሚሊዮን ሪያል ወደ ኢትዮጵያ ብር ሲመነዘር ወደ 30 ሚሊዮን ብር አካባቢ ነው ወደ 33 ሚሊዮን ብር ገብቷል አጠቃላይ የሳውዲውና የሁለቱ ሲደመር ወደ 37 ሚሊዮን ብር አካባቢ ነው ያለው እንግዲህ እህታችንም ምናልባት ለወደፊት ህይወቷንም የሚደጎማትም ጭምር ይሄ ገንዘብ ከተላለፈ ጭምር ሆኗል ግን ያንን ነገር አሁን በአጭር ጊዜ ውስጥ መንግስት ይሄን ነገር ተባብሮ ወደ ሳውዲ ከተላከ እህታችንን አብረን ወደ ቤተሰቦቿ ተቀላቅላ እኛም በዚህ ደስታ ላይ አብረን የምንካፈል ሰዎች እንደምንሆን ተስፋ እናረጋለን ከሌላ ባለፈ በሌሎች የበጎ አድራጎት ስራዎች የማህበራዊ ሚዲያን በመጠቀም መረባረብ እንደሚያስፈልግም ተገልጿል የህፃናት አድርገን የምንወስዱ የነበረ ነገር በተለይ በጣም ከቅርብ ጊዜ ወዲህ የሰዎችን ህይወት መታደጊያ በብዙ መንገድ ሲሰራ ይቻለው ና በመላው ዓለም የሚገኙ ሶሻል ሚዲያን ሌሎች ወገ አገራት እንዴት እየተጠቀሙ ነው የሚለውን ነገር ሂደት አይተን ወደተሻለ መንገድ እንድናመጣ ጥሪ እናስተላልፋለን የማህበራዊ ሚዲያዎች መነጋገሪያ የሆነው ለይላን የማትረፍ ዘመቻ በተከታታይ 54 ቀናትን በቲክቶክ ገንዘብ ማሰባሰብ የቻሉትን ወጣቶች የቲክቶክ ክሬቲቭ አዋርድ ተሸላሚ ማድርጎ ነበር